እኔ በዳይ ነው የሚመስለው። እነሱ ተበዳይ ነው የሚመስሉት። አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል። አንድ ዓመት አልቅሻለሁ፣ ተንከራትቻለሁ፣ ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ አሁን በቃችሁ የሚባሉበት ሰዓት ስለሆነ ምናልባት ይህን ሀሳቤን የምትደግፉ ማየት ፈልጋለሁ። የት ነው ያላችሁት? ይህን ሀሳብ ሼር አድርጉት። በጣም ከባድ ነው ከጠላት ጋር መቆም፣ በጣም ከባድ ነው ከሱ ጋር የቆሙት። ሰላም ጤና ይስጥልን። የተከበራቸው የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ፣ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ በአንድ ታሪክ ተገናኝተናል። ለዚህ ታሪክ አብዛኛው ተመልካቾቻችን አዲስ አይደላችሁም ብዬ አስባለሁኝ። አደገችልኝ ደረሰችልኝ ያልኳትን ልጅ አስገድዶ ደፍሮ አንቆ ገድሎብኝ እኔ ፍትህን እየጠየቅኩ እገኛለሁ በአሁኑ ሰዓት ብላ አንዲት ባለ ታሪክ እናት ወደ እኛ ማዕከል መታ ታሪኳን ለእናንተ ለተከበራቸው ተመልካቾች አድርሰን ነበረ። ዛሬ እንግዲህ ከዛ ቆይታ በኋላ በድጋሚ አገኛታለሁ። እስኪ ምን አዲስ ነገር አለ የሚለውን እጠይቃታለሁኝ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንዴት ነሽ? እግዚአብሔር ይመስገን። ሰላም ነው አይደል? እግዚአብሔር ይመስገን። ታብቄልሽ። በድጋሚ ተገናኘን። እንግዲህ ምናልባት በቅርብ ጊዜያቶች ከሰማናቸው ታሪኮች ለተመልካች ካደረስናቸው ታሪኮች ውስጥ እንግዲህ አንቺ በተለየ ሁኔታ በጣም ብዙ ሰው እንግዲህ ልብ የሰበረ ብዙዎች እስካሁኗ ደቂቃ ድረስ አንቺንም አግኝቼሽ እያየሽ ነው። በጣም በርካታ ኢትዮጵያውያን እየደወሉ እያለቀሱ ጭምር እንግዲህ ሀዘንሽ ተሰምቷቸው ሀዘናቸው ሆኖ ብዙ ኢትዮጵያውያን እኛም ጋር እየደወሉ ነበረ፣ አንቺም ጋር እየደወሉ እንደነበረ ነግረሽኛል። እንደውም ምን አዲስ ነገር አለ? በተለይ እንግዲህ በቀደም ከተገናኘም በኋላ ምን አዲስ ነገር አለ? አዲስ ነገር ለካ ብቻዬን አይደለም ብዬ ተስፋ ያደረኩት በጣም በርካታ ሰው ስልኬ ከተለቀቀ ጀምሮ በጣም በርካታ ሰው ከሀገር ውጭም ውስጥም ያለ ሰው እየደወለ በቃ ለካ በጣም ብዙ እህትና ወንድም አለኝ የሚል ተስፋ ነው። ትልቅ ተስፋ ነው። እኔ ልጄን ባላገኛትም ደስ ብሎኛል። አሁን ምን አዲስ ነገር አለ? ምናልባት እዛ የሰማሽው ነገር አለ? ባለፈው እንግዲህ በነበረን ቆይታ ላይ አንድም ያነሳሽው ሀሳብ ያው ስጋት ይኖረኛል፣ ምክንያቱ ይግባኝ እንደዚህ አይነት ጉዳዮች ላይ ሄደዋል የሚልን ነገር አንስተሽ ነበር እና የተለየ የሰማሽ ጉዳይ አለ? አሁን የተለየ አልሰማሁም። ጥቅምት 21 ነው ቀጠሮ ተቀጥሯል። እንግዲህ ከዛ ውጭ አዲስ ነገር የለም። አሁን በቅርብ በ30 ነበር ቀጠሮ እንደገና ድጋሚ ምስክር የተመሰከረው እና በምን ጉዳይ ነው ምስክር ድጋሚ? እንግዲህ የሚገርምህ ጽኑ እስራት 25 ዓመት ተፈረደ። ከእንደገና እንዴትም እንደፈቀዱለት አልገባኝም። የኔ ልጅ ግድያ ብቻ አይደለም የተፈጸመባት እና መፈቀዱ አግባብ ነው ብዬ አላምንም። መታሰሩም በቂ አይደለም 25 ዓመትም እና ጭራሽ አብሶ ደግሞ ዝም ተባሉ። ይግባኝ ተፈቅዶለት ጠበቃ፣ ኃይለኛ ጠበቃ ነው ያለው። በእሱ አማካኝነት እየተከታተሉ ነው አሁን ምስክር። እኔ በእርግጥ የህግ ሰው አይደለሁም። መጀመሪያ ምስክር ተመስክሮ ሁሉ ነገር አልቆ ነው 25 ዓመት ጽኑ እስራት የተፈረደበት እና 6 ወር ነው የተከራከርነው ቁመን። ከዛ በኋላ ደግሞ አሁን እንደገና ምስክር ይሰሙ ተብሎ ምስክር ተሰምቶ አሁን በሂደት ላይ ነው። እኔ መከታተል አልቻልኩም፣ ምክንያቱም በዚህ አጋጣሚ ለህዝቡ ማስተላልፈው መልዕክት ልጄን ከማጣቴ በላይ ችሎት እንኳ ተከታትዬ እንዳልሰማ ጠበቃው ጭምር የተለያየ ዛቻ፣ ስድብ፣ የማሸማቀቅ አሁን
ሁሉም እየፈራ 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 ማመስገን አመስግኛለሁ፣ ማመስገን እንፈልጋለሁ። ጓደኞቼ የባህር ዳር ህዝብ የሰማው አብዛኛው አልሰማም፣ እና አሁን ፍርድ ቤት ላይ ብቻዬን ነው የምገኘው። በቅርብ ቀርቻለሁ፣ አልፎ አልፎ ነው የሚሄደው። ስጋቱን ስላለብኝ ማስፈራሪያም እነሱ ህፃናት ሳይቀር ነው የእነሱ ይዘው የሚመጡት። እኔ በዳይ ነው የሚመስለው፣ እነሱ ተበዳይ ነው የሚመስሉት። እና ችሎት እንኳን እንዳልከታተል ሌላ ክልል እኮ አይደለም ይህ ችግር የደረሰብኝ፣ ጎንደር፣ ጎጃም የት ሄደ? እኔ እኮ ህዝቡን አውቀዋለሁ። ያ የዋ ያ የደግ ማህበረሰብ እዛ ነው የወጣሁት እኔ። እንደዚህ አይነት ነገር አይቼ ሰምቼ አላውቅም። ያው መደፈር አለ በጣም በርካታና፣ የእኛ ግን ይለያል፣ በጣም ይለያል። የባህር ዳር ህዝብ ይፍረድ። በዚሁ አጋጣሚ ጥቅምት 21 እኔ አሁን ባየሁት ብዙ መወለድ አይደለም ምን ማለት አይደለም መወለድ እና ብዙ እህት ወንድሞቼ እንዳሉኝ አረጋግጫለሁ። አሁን እየደወሉ ተስፋ የሚሰጡኝ አይዞሽ፣ በጣም ትልቅ ነገር ነው። አንድ አመት አልቅሻለሁ፣ ተንከራትቻለሁ፣ ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ህዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው ከሰው አይደለም። እና ሌላ እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯን በጣም የሚገርም ራሽ። አሁን ሁለቴ የተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከሱ ጋር ነው የቆምኩት። ከሱ ጋር ቁሜ እዛ የሚገርም ከነዘውም ውስጥ ገብተህ ችሎት የሚባለውን ለመስማት ይህ ሚዲያ ሊከታተሉት ይሆናል መቼም ታየኝ ይሆናል። ሴት ልጅ አላት የምታስገባው ፖሊስ ናት እና አስገብኝ አላስገባን አለችኛል። እኔና የአጎቴ ልጅ ብቻ ነው የሄድኩት። እባክሽ ነው የሚጣብረሽ ብዬ ሰው ፈርቶ ተበተነ። አሁን እዚህ ጋር የለም ይግባኙ ጋር እና የሚገርም ታስሮ ነው የሚመጣው እና ተቀምጧል። በጣም ነው የሚያስፈራራ ሰው ባይል በቃ በጣም የሚያስፈራራን። እወጣለሁ በዛው አልቀርም ይላል እና ፈራ ሰው። መጀመሪያ ላይ የምንደጻ ሁነ ነው የጨረስ ነው እና ቁጭ ብሏል። እዛ እኔ አጋጣሚ ቦታ ስለሌለ ፊት ለፊት እጄ ቁጭ አልኩ እስክንጠራ ድረስ። ከዛ ቆይ ማልወጣ መስሎች ነው አንቺ ሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም እሱ። ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን የተማረን እስከ አስር እዛ በኋላ ዩኒቨርስቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ ሸርሙጣ ልጅ፣ ማልወጣ መስሎች ነው እያለ ይለኛል። እና ትግስት አጣ። ትሰመኛል አልኩት። ሴት ነኝ፣ በሴት አቅሜም ቢሆን ፍትህ ካጣው ወጥተህ እንድትኖር ውጣ፣ ወጥተህ እንድትኖር አልፈቅድልህ የሚል ቃል ብቻ ነው የተናገርኩ ስል ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር ነው። ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት። ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። ሰርኛ ስታሶ ምን ሆነ? ሰርኝ ማሰር ነው ስልጣንሽ። ሰርኝ እሺ። ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማች ነው እየሰማሽ ነው አይደል ስላት፣ አዎ እየሰማሁ ነው። ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ነው እግዚአብሔር የእኔ ችግር ላንቺ ይደርሳሉሽ ይኖሩሻን ትልቅ ሰው ነሽ እና ለአንቺ የሚደርስሽ ልበልሽ ስላ የአንቺ ስኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው ብትይኝ፣ ምን አድርጊ ነው ብትይኝ እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላ በቃ ዝም በይ በቃ አፍሽን ዝጊ አለች። ሳርኛ ፈለግሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጠ።
መጣች ዝም በላለችው ዝም አለ። ተጠራሁ ገባ። አትገቢም ብላ ጓደኛች ያጎቴ ልጅ አስቀረቻት። እነሱ ገቡ። እነሱ ማንም አይከለከላቸው ስቲል ነው። አሁንም ቀድሞ ይገባሉ፣ ማንም አይከለከላቸው። አሁን የለውም፣ አልተገኘውም። ስድብ አለ፣ ውጭ ላይ ማስፈራሪያ አለ። በጣም ከባድ ነው። በየቦታው ቁመው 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 ነው ያሉት የእነሱ ቤተሰቦችና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እች ህፃን ልጃችሁ አይደለችም። የት ሄደ? አገሬ አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት፣ ለቤት ጠብ አድርጌ እኔ ጎንደር ተወልጄ ባድገው አገሬ ነው ባህር ዳር። እና የት ሄዳችሁ? የት ሄዳችሁብኝ? እናቶች ፍረዱኝ፣ እናቶች ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ህዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው፣ ለማስወጣት ጥረት እየተደረገ ነው። ኢንፎርም ተደርጌ ነው ሊወጣልሽ ነው። ኢንፎርም ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞቶች ለማስመሰል ድራማ ስንሰራ ከሱ ይልቅ የጠበቀው ስድብ፣ የዘመዶቹ ስድብ። እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም አእምሮዬን የሚነካኝ ህሊናዬን የሚነካኝ ዝም በይ ቆሻሻ እስከመባል ቆሻሻ ጭራሽ ሰደብኩኝ። ዝም በል ጠባቂዎች ነበሩ የሚገርም ነገር በር ላይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኛል አሁንም። እና ሀቅ ስለሆነ በየመስሪያ ቤቱ እየገባ በሚያውቀው ሊዳህን እንግዲህ ምናልባት በዚህ አጋጣሚ ሴቶችና ህጻናት የኢትዮጵያ ህግ ባለሙያ ሴቶች ማህበር እንግዲህ ስጋቷ ከእች ልጅ ከስጋትም ነፃ መሆን አለባት ብዬም ስለማምን እንግዲህ በሚያስፈልገው ድጋፍ ከጎንሽ እንደሚሆኑ ተስፋ አደርጋለሁ። ከዛ ጎን ለጎን ግን ምናልባት የባህር ዳር ከተማ አስተዳደርም ይህን ጉዳይ በደንብ ያየዋል ብዬ አስባለሁ። ምናልባት ፍርዱ ተፈርዶ እንግዲህ አሁን በማረፊያ ቤት ነው የሚገኘው። ስለዚህ ግን አሁን ከረንትሊ ምንም አይነት መረጃ ስለሌለች ምናልባት የሚመለከታቸው አካላት ይህንን አጣርተው ፍርዱን ተግባራዊ እንደሚያደርጉ አስባለሁ። እኔ ግን አንድ ነገር በግሌ መናገር እፈልጋለሁ። ይሄ የኔ ሀሳብ ነው። አቅም የሌላቸው እራሳቸውን መከላከል የማይችሉ ታዳጊ ህፃናትን ጥቃት የሚፈጽም ልክ እንደ ባለታሪካችን አይነት በተመሳሳይ አይነት ሁኔታ ውስጥ ጥቃትን ለሚፈጽሙ ግለሰቦች አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል። እናውቀዋለን ፍርዱ 25 ዓመትም ተፈረደበት። ያው አመክሮ ምን ምን ተብሎ ሰዎች መንግስት ቀለብ እየቀለባቸው ይኖራሉ። የአንዲትን ታዳጊ ህፃን ህይወት አበላሽተው መንግስት የሚያዘጋጅላቸውን ቀለብ እየተቀለቡ መኖር እኔ ይሄ የግል ሀሳቤ ነው፣ ተገቢ አይደለም ብዬ ነው የማምነው። ሁሉም ሊማርበት ይገባል። በየአካባቢው በየክልሉ በአራቱም አቅጣጫ እንደዚህ አይነት ወንጀሎችን እንሰማለን። ግን አስተማሪ ቅጣት ቢቀጡ በአደባባይ ሊሆን ይችላል፣ በየትኛውም ቦታ ሊሆን ይችላል። አስተማሪ ነገር ቢፈጠር እና ቢደረግ ተግባራዊ ቢሆን ምናልባት ሰዎች ትንሽ ጥንቃቄም ይኖራቸዋል ብዬ አስባለሁ። ቅጣት ሰውን ያስተምራል። ምናየው ነው በመላው ዓለም ላይ አሉ ህጎች አይደል? ቅጣቶች አሉ። ሰው ጥንቃቄ እንዲወስድ ያደርገዋል። ከዛ ውጭ ደግሞ በተለይ ደግሞ ለተበዳይ ደግሞ እረፍትን ይሰጣል። ስለዚህ እኔ በቃን እላለሁ። ሴት ልጅን ታዳጊዎችን አጠቃላይ ወሲባዊ ጥቃት የሚፈጽሙ ካለ አግባብ ካለ ፍላጎት እንደዚህ አይነት ነገሮችን የሚያደርጉ ግለሰቦች አሁን በቃችሁ የሚባሉበት ሰዓት ስለሆነ ምናልባት ይህን ሀሳቤን የምትደግፉ ማየት ፈልጋለሁ። የት ነው ያላችሁት? ይህን ሀሳብ ሼር አድርጉት። የሚመለከታቸው የህግ አስፈጻሚ አካላት፣ የህግ አውጭ አካላቶች ምናልባት ይሄ ፕሮግራም እንዲደርሳቸው የእናንተ ትብብር አሁን ያስፈልገኛል ብዬ አስባለሁ። ሼር አድርጉት። በቃ ልንል ይገባል። ይበቃል ልንል ይገባል። የእናቶች እንባ ይበቃል ልንል ይገባል። የአባቶች እንባ ይበቃል ልንል ይገባል። ካለ አግባብ የሚቀጠፉ ህፃናቶች ሞት ሊበቃን ይገባል፣ ሊሰለቸን ይገባል። አሁን በቃ የምንልበት ጊዜ ነው ብዬ አስባለሁ። ስለዚህ እንደዚህ አይነት ድርጊትን የሚፈጽሙ
እንደዚህ ድርጊቱን ፈጽመው የተገኙ አካላት ላይ ለአንዴም ለመጨረሻም ጊዜ የሚያስተምር በደንብ የሚያቀጣጣ እርምጃ ይወሰድ ባይ ነኝ። እኔ በግሌ ይህን ሀሳቤን የምትደግፉ አሳዩ። ይህን ማየት ፈልጋለሁኝ። ወደ አንቺ ልመለስና ምናልባት አሁን ምንድነው ሀሳብሽ? ምንድነው የምትፈልጊው? ህይወትሽን ከዚህ በኋላ እንዴት ባለ መልኩ መቀጠል ትፈልጊያለሽ? በጣም ብዙ ሰዎች እንግዲህ እየደወሉ አንቺን ማግኘት ስልክሽን አስቀምጠን ነበር እና በርካታ ሰዎችም እንደደወሉልሽ እየነገርሽ ነበር ቅድምም። እና እንደው በቀጣይ እንደው ምን አስበሻል? ምን እናግዝሽ? እኛስ እኔ የምፈልገው ፍትህ አግኝቼ ፍትህ አግኝቼ ይበቃል። ፍትህ አግኝቼ ተረጋግቼ ስራ መሰራበትን ወደ ስራ መለስ ስም የምፈልገው ቀሪ ልጅ ያለችኝ ሰው ማሳደግ ብችል በቃ ሰው ሀገርም ቢሆን ተሰድጄ ለመኖር ብችል መውጣት የምፈልገው እድሉን ባገኝ ሞክራለሁ። ከመድኃኒዓለም ጋር ግን ፍትህ እፈልጋለሁ። ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው? ይህስ ምን ሆነ? ታስሮ ምን ይሆናል? በዚህ ኑሮ ውድነት አስተኝቶ እየቀለበው። በጣም የሚገርመው አሁን ፎቶ ላይ የምታየው እና በአካል አሁን ችሎት ላይ ሲመጣ የምታየው በሩ አያስገባውም። በጣም ወፍሯል። አዎ ይቀልባቸዋል፣ አስተኝቶ ይቀልባቸዋል። ንጹህ ሰው ይሞታል፣ ይገደላል። እና እናቶቼ ፍረዱኝ፣ እህት ወንድሞቼ ፍረዱኝ። መቼም ህፃናት የሌለበት ቤት የለም፣ ተከራይ ያልሆነ ሰው የለም። ሳይሰራ ይኖር እንዴት ተብሎ በዚህ ኑሮ ውድነት? ጠዋት 2 ሰዓት ወጥቼ ነው፣ 3 ሰዓት ነው ሬሳ ይመጣልኝ። ልጄ ግድያ ብቻ አይደለም የተፈጸመባት፣ ግድያ ብቻ አይደለም፣ በአሰቃቂ ሁኔታ ደፍሮ እንዳትጮህበት የእሱ አስነዋሪ አጸያፊ ነውር በአደባባይ እንዳይታይ እንዳይሰማበት አፏን ባሸዋ ሞላት። ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየው ጓደኛዬን አደረስ። ልጄ እሱ ነበር ምኖሩ። ዛሬ እኔ በሽተኛ ሆኛለሁ። ለዛውም ስንት ግፍ ስንት ማስፈራሪያ እየደረሰብኝ፣ ስንት ግፍ ችሎት እንኳን መከታተል እስኪ አቅተኝ። እስኪ የዋሻው አይደለም፣ ይህ ሀቅ ነው። ሀቅ ስለሆነ ሴቶችና ህፃናት ፖሊስ እግዚአብሔር ይስጣችሁ። እነ ኮማንደር አገሬ፣ እነ ሙሉዬ መርማሪ ፖሊሷ፣ አሁንም ዛቻ ማስፈራሪያ እየተፈለገች ነው እሷም። እና እንዲያው በምትችሉት መጠን ጠብቋቸው እነሱን፣ ምክንያቱም አሁን ውሸታሙ የበዛበት ዘመን ነው፣ ገንዘብ ብቻ የሆነበት ዘመን ነው። እና እነሱ የእውነት ሰዎች ናቸው። ምንም ይብዛ የሚነስም ለዚህ ያበቁኝ እነሱ ናቸው። በየቢሮ እየሄዱ እየተጣሉ እና የሚገርምህ ሲቪል ለብሰው ችሎት ላይ በሚገኙበት ሰዓት አሉ። እነሱ ምስክርነት ናቸው። አሁን አሚኮ ዘግቦታል። እዛ ላይ ምስክርነታቸውን ሰጠዋል። አሚኮ ፖሊስ ላይ ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። ወንጀል ቦታው ጋር አይደለም ከፈለገ ላይ ከአስከሬ ምርመራ ቦታ ከአስከሬ ምርመራ ቦታ ላይ እስኪ ፍራ እግዚአብሔር ያላችሁ ልጆች ያሏችሁ እስኪ እኔ ጋም አለ ሙሉ መረጃው። እስኪ መረጃውን እዩ። ይመለከተኛ የምትሉ መረጃውን ለማጥፋት ጥረት እየተደረገ ነው። አሁን ከሀገር ውጭ ነኝ፣ ከባህር ዳር ውጭ ነኝ። በእነሱ ምክንያት ወጥቻለሁ። ፖሊስ ኮሚሽን ሳይቀር ሄጄ እዛ ፍርድ ቤት ፊት ለፊት አለ ፖሊስ ኮሚሽን ቀበሌ 13 እና ወንድሞቹን ሚስቱን እህቶቹን ሰብስበው አምጥተው ዋርኒንግ ሰጠናቸዋል ሰጧቸውን የባለሁበት እና ከዚህ በኋላ እሷንም እንደዚህ የምታሳድዷት ከሆነ ታልጋ ቁጥር ሁሉ ይዤ መኪና ሊያፍኑ የሚመጣው አይደለ ታልጋ ቁጥር ዘበኞች አሉ የምሰራበት ቤት ዘበኛ ቁጥር ሁሉ ይዤ እጄ ሰጥቻቸዋለሁ እና በቃ ከዚህ በኋላ ምንም አናደርግም በሚል ማስጠንቀቂያ ተሰጣቸዋል አሉ። ባሳቸው ጭራሽ። ምናልባት እንደው እዚህ ላይ የህግ ከለላም እንግዲህ ምናልባት የሚመለከታቸው የህግ አካላት በተለይ የኢትዮጵያ ህግ ባለሙያ ሴቶች ማህበር ሴቶችና ህፃናት
ባለችበት በምትኖርበት ቦታ እዚህም ሆነ እንግዲህ መኖር የምትፈልግበት ቦታ ላይ በነገራችን ላይ አንዲት እንግዲህ አሁን የአንዲት እናት ጉዳይ ብቻ አይመስለኝም የሚያሳስበው እና ልጇን አታ በአሰቃቂ ሁኔታ ልጇን አታ ከዛ ደግሞ እሷ የመኖር በነፃነት የሚንቀሳቀስ መብቷን ልትነፈግ ይገባታል ብዬ አላስብም። ስለዚህ ምናልባት እስቲ የኢትዮጵያ ግባ ለሙያ ሴቶች ማህበሮች ያግዙሻል፣ በእርግጠኝነት ያው ከኛም ጋር ስለሚሰሩ ያግዙሻል። ሌሎችም እንግዲህ እችን እናት ማገዝ ቅድም እንዳልኳችሁ ነው የብዙ እናቶችን እንባ ማበስ ነው ብዬ ስለማስብም ያ ይደረጋል ብዬ ተስፋ አደርጋለሁኝ። እንደው በመጨረሻ የምትይው ነገር ካለሽ። ፍትህ ቤት ነው ያለው፣ ፍትህ ለህፃናት፣ ፍትህ ጎንደር ጎጃም፣ ፍትህ ቢያንስ እስኪ እዛ አካባቢ ያለ ሰው ፍትህ። አንገታቸውን ያስነዋሪ ነው በጣም። እስኪ ዘመዶቻቸው እኔን ከሚያሳድዱ ፍርድ ቤት ላይ መጣው እንደዛ ከሚሳደቡ አፋቸውን ከሚከፍቱ እስኪ ቢያንስ ዝም እንዲሉ ፍትህ ነው ፈልገው። ፍትህ ሌላ አልፈልግም። ፍረዱኝ፣ እናንተ ፍረዱኝ፣ ፍረዱኝ። ተረጋጊ፣ እንግዲህ እኛ ከጎንሽ አለን እስከ መጨረሻው በቻልነው መጠን ማገዝ ባለብን መጠን እናግዝሻለን። ብዙ ተመልካቾችም እየደወሉልሽ እንደነበር ለአንቺም ነግረሽኛል። እኛም ጋር እየደወሉ ነው እና ማገዝ ማግኘት እሷን እንፈልጋለን ብለዋል። ምናልባት አሁንም ስራም እየሰራሽም ስላልሆነ ምናልባት ማገዝ ለሚፈልጉት አካውንትሽንም ልትነግራቸው ትችያለሽ። በጣም ብዙ ሰው እያስቸገረኝ ነው። ያን ያህል እንዲህ ሰው እንዲቸገር አልፈልግም፣ ግን እምቢ ካሉ ስልኩ እንትኑ ሰጣችሁን አካውንቱን ያበዛ አካውንትሽን ንገሪኝ። እስኪ ስልኬን አቀቢ። 1773 18 934 አበቂልሽ አደባ ነው የሚል እኔ ያልትቸገሩ አልፈልግም፣ ግን አደስ እንዲላችሁ በቃ የአቅማችሁን ትባሉ። በርቺ፣ እንግዲህ እግዚአብሔር ያበርታሽ። አሁንም በድጋሚ ልል የምችለው እኔ ይህንን ነው። እንዳልኩሽ ግን ያው የባለሙያ ክትትል በጣም ስለሚያስፈልግሽ ባለሙያ አዘጋጅተንልሻል። ከባለሙያ ጋር ቆይታ ይኖርሻል። ከዛ ውጭ ግን እንግዲህ ባለፈውም እንደተነጋገርነው ስራም እያነጋገርን ነው፣ አንዳንድ ሰዎችን፣ ግለሰቦችን፣ ድርጅቶችን፣ ተቋማትን። እዚሁም ስራሽን ጀምረሽ ስደቱ ምኑም ያን ያህል እኔ አስፈላጊ ነው ብዬ አላስብም። ሀገርሽ ላይ የመኖር መብትም ስላለሽ ይሄ ለብዙ እህቶችም መማሪያም መሆን ስላለብሽ ጠንክረሽ ደግሞ ለዚህ ሌሎች ለተበደሉት ሰዎች እንድትቆሚም ስለምንፈልግ ያን እንድታደርጊ ከጎንሽ እንሆናለን። አይዞሽ፣ በርቺ፣ መልካም ጊዜ ይሆንልሽ። አመሰግናለሁ። በጣም በጣም ነው ማመሰግን። እንግዲህ የተከበራችሁ ተመልካቾቻችን ከዛሬዋ ባለታሪካችን ጋር ያደረኩት ቆይታ ይህንን ነው የሚመስለው። በጣም ብዙ ሰዎች እንደተከታተላችሁት ደውላችሁልናል፣ ሀሳባችሁን፣ ስሜታችሁን ገልጻችሁልናል። እናመሰግናለን ከጎኗ ስለሆናችሁ። ምናልባት የኔንም ሀሳብ ደግሞ የምትደግፉት ከሆነ በትክክሉ አስተማሪ የሆነ ነገር ያስፈልጋል። እንደዚህ አይነት ድርጊት ውስጥ ፈጽመው ለሚገኙ አካላት ያ ለብዙዎች እንዲደርስ አድርጉ። እኔ ያለመሰገድ ታደሰ ነኝ። መልካም ጊዜ።